መጻፍትን በደምስ ኢዮብ ዮናስ አሻሩ መንጋ የኛ ፓርቲ ገና ተወለደም አሻሩ መንጋ የኛ ፓርቲ ገና ተወለደም ደራሲ ያለው አክሊሉ 2010 ዓመተ ምህረት ተራኪ ኢዮብ ዮናስ አሻሩ መንጋ ክፍል 13 የእንግሊዝኛ ቋንቋ መምህሩ በነጭ ጋውኑ ኪስ የወሸቀው የእጅ ስልኩ ያለልክ እየተርገበገበ አስቸገረው። በተማሪዎቹ ፊት ማነጋገሩን ጠልቶት ቢታገስም ጥሪው ገደብ ሲያጣ ወደ ውጭ ወጥቶ አነሳው። ሰላም ነው? እግዚአብሔር ይመስገን። እህቴን ማን ልበል? ኢንስፔክተር ድንቃየው ነኝ። ይኸውልህ ስትል አቋረጣትና ቁጥሩ የሌላ ሆነብኝ ደህና ነሽ? ባላት እርሷን በተረበሸ ድምፅ ይኸውልህ አንድ ነገር ልነግርህ ፈልጌ ነው። የእኔን የስልክ ቁጥር ከሞባይልህ ውስጥ አጥፋው። እንዲሰረዝም ስለምፈልግ ነው። አደራ እንዳትረሳ። እሺ፣ ታንኪዩ አለችና ዘጋቸው። ባለበት ሳይነቃነቅ አይኖቹን በትምህርት ቤቱ አስተዳደር ህንፃ ላይ ተክሎ በድንጋጤ ይመለከት ጀመር። ወደ ክፍሉ ተመልሶ ሳይገባ የበረንዳውን መደገፊያ ይዞ ሲተክዝ ሞባይሉ እንደገና ጠራ። የኢንስፔክተር ሀብታሙ ስልክ ነው። በተረጋጋ ድምፅ ተስፋው ነኝ፣ እንዴት ነህ? አለው። አለሁ፣ እግዚአብሔር ይመስገን። ድንቃየው ደወለችል? አዎ። ስምና ቁጥሯን እንድትሰርዝ ሳትፈልግ አልቀረችም። ምን ነው ቢቀመጥ ምን ችግር አለው? አለቃዬ እንጂ ሌላ አልነበረች። አይ ተስፍሽ፣ በሌላ ጊዜ እናወራለን። ከቻልህ የኔንም እንትን በለው አለው። ሊያስጨንቀው ስላልፈለገ እሺ ብሎት ስልኩን ዘጋው። ወደ ክፍል ተመልሶ ሳይገባ በቀጥታ ወደ ቢሮው ሄደና በሩን ቆልፎ በሐሳብ ይብሰለሰል ጀመር። አሌፍ ትምህርት ቤት ከአዲስ አበባ ምዕራብ ዳርቻ አካባቢ በአውሮፓ ትምህርት ቤቶች የሕንፃ ዲዛይን የተገነባ ከመዋለ ሕፃናት እስከ 12ኛ ክፍል ያካተተ ያማረ ቅጥረ ግቢ ያለው ትምህርት ቤት ነው። ከ2500 ያላነሱ ተማሪዎችን ተቀብሎ ያስተምራል። ስመጥር ባለሀብቶች ተጨንቀው ተጠበው ነው የመሰረቱት። ተስፋሁ ነኝ የትምህርት ቤቱ ምክትል ርዕሰ መምህር ቢሆንም ጥቂት ክፍለ ጊዜያትን ይዞ ቋንቋ ያስተምራል። በተለያዩ የግል ትምህርት ቤቶች በመምህርነትም ሆነ በአመራር ደረጃ ያካበተውን ልምድ በዚህ አዲስ ተቋምም ተግብሮት መልካም ተቀባይነት አግኝቷል። ከፌዴራል ፖሊስ ወጥቶ እዚህ ከተቀጠረ ሰነበተ። የሚመካበት ቅዱስ ዑራኤል ሌላ ገድል ፈጽሞለት በደስታ ሰምጦ ከረመ። የቀበሌው ቤት የሚገኝበት መንደር ለልማት ተፈልጎ በአስቸኳይ በመፍረሱ የኮንዶሚኒየም ቤት ተሰጥቶት በቅሎ ቤት ከንግድ ባንክ ጀርባ ገባ። ሰፈሩ መሃል አዲስ አበባ መንገድ ዳር ስለሆነ ልጁን በአካባቢው ትምህርት ቤት አስገብቶ ለቁጥጥር የተመቸ መኖሪያ አግኝቶ ተደሰተ። ቀደም ሲል የገዛቸው አራት የጅምር ቤት ቦታዎች ዋጋ
በአራትና በአምስት ጥፍ አድጎ በሚሊዮን የሚቆጠር ገንዘብ ማስላት ጀምሯል። የሰብለ ግዛው አድራሻ የውሃ ሽታ ሆነ። ልጁ እናቱን ከነመልኳም ረስቷት በየወሩ አለዚያም በየሳምንቱ ጓዛቸው በኩርቱ ፌስታል እየተቀለሉ ደህና ዋሉ እንኳን ሳይሉ ውልቅ የሚሉ የቤት ሰራተኞችን አመል ተላምዶት አባቱን ጓደኛውም እናቱም አድርጎ ይኖራል። ከለቀቀ ከበርካታ ወራት በኋላ የቀድሞ አለቃውና ባልደረባው ስምና የስልክ ቁጥራቸውን ሰርዝ ሲሉ የተማጸኑት ሚስጥር ቢሰሙ እንጂ ያለ ነገር አይደለም በሚል ጥርጣሬ ተጨነቀ። የማንም ፖለቲካ ድርጅት አባል እንዳልሆነና በምንም አይነት የወንጀል ድርጊት እንዳልተነካካ ይተማመናል። አጽባሃ ከቤቱ እስከ መስሪያ ቤቱ ባያያዘው የጥላቻ ሰንሰለትና በውስጡ የሚታመሰውን ሐቅ እየጠነቆለ ከማስተጋባቱ በቀር ሌላ ኃጢአት እንደሌለበት ይተማመናል። እነዚህን ከቁብ የማይቆጠሩ የበደል ጩኸቶች እንደ ጥፋት ታይተው ጣጣ ካመጡም እንደ ፍጥር ጥሩ ብሎ እምነቱን በፈጣሪው ላይ ጥሎ ከቢሮው ወጥቶ እያዘነ ወደ ቤቱ ሄደ። ከሕፃን ልጁ ኤርሚያስ ጋር ራት ቀርቦ በመብላት ላይ ሳለ ዝንታለም ቢቆጠር ከ50 የማይበልጡ ቃላትን እያገላበጠ ከመለፍለፍ በቀር አዲስ ነገር ጠብ የማይልበትን ቴሌቪዥን ከፍተው ዜና ተብየው አልቆ ማስታወቂያ ይደረደራል። ኮንደም መጠቀም ብልህነት ነው። ራሳችንን ከኤችአይቪ ኤድስ እንከላከል። ኤርሚያስ አባቱን አተኩሮ እየተመለከተ ተፉ ኮንደም መጠቀም አሪፍ ነው ሲል ጠየቀው። አዎ በጣም አሪፍ ነው። ባይጠቀም ምን ይሆናል? እስከ ሞት የሚያደርስ አደጋ ያስከትላል። እንዴ እኔ አንድ ቀን እንኳ ተጠቅሜ አላቅም፣ ግን አልሞትኩም። ተስፋ ሁነኝ። እንዲህ ባሉ ጉዳዮች ከልጁ ጋር ክርክር ከገጠሙ ስለማይለቀው ፈገግ ብሎ ሌላ ጊዜ በደንብ አስረዳለሁ፣ አሁን ራትን ብላ አለው። ሕፃኑ አንተ በቃ አታውቅም፣ ባለፈው ሾኬት ሸኩ የሚለው ጠፍቶብህ አሸነፍኩ አይደል ሲል መለሰለት በኩራት። አባትየው የማብሰያ ቤት ሶኬት፣ የቲቪ ሶኬት፣ የመኝታ ቤት ሶኬቶች፣ የኮምፒውተር ወይም ሌሎች ሶኬቶችን እንዲነቅል ወይም እንዲሰካ ያዘዋል። በዚህ የተነሳ ግንዛቤው በዚህ ተሞክሮ ታጥሮበት አንድ ቀን በሬዲዮ የጸጋዬ እሸቱ ዘፈን እየተሰማ የአይኔ አበባ መጥታለች፣ የአይኔ አበባ መጥታለች፣ ሰበር ሰካ እያለች የሚለውን ግጥም ሕፃኑ የአይኔ አበባ መጥታለች፣ የአይኔ አበባ መጥታለች፣ ሶኬት ሰኩ እያለች እያለ አብሮ ሲዘፍን አባትየው ሰምቶ እየሳቀ ምንድን ያልከው ኤርሚ ሲል ጠየቀው። እየዘፈንኩ ነው። ጸጋዬ ሶኬት ሰኩ እያለ ነው እንደሚዘፍነው? አዎ አለና ደረቀ። ቢለው ቢያደርገው አልቀበል ስላለ ተስፋ ቆርጦ ተወው። አሁንም ኮንደም እጠቀማለሁ አትጠቀምም የሚለው ክርክር ማባሪያ እንደሌለው ስለሚያውቅ ታገሰው። ይልቁንም ጭንቅላቱን የበጠበጠውን ገጠመኝ ለአፍታ የሚያስረሳ ቀልድ ፈጥሮለት ጥቂት ፈታ ብሎ ቆየ። በዚህ መሃል ሦስተኛው ፎቅ ጥጉ ላይ የሚገኘው የተስፋ ሁነኝ ቤት በር ተንኳኳ። ሠራተኛዋ ማብሰያ ቤት ናት። መስኮቱ ከበረንዳው ጥግ ስለሆነ አላፊ አግዳሚውን ያሳያል። መጣችና ፖሊስ ነው አለችው። ወሽመጡ ተበጠሰ። ፈጥኖ ወደ አእምሮ የመጣበት የታላቅ ወንድሙ የዶክተር ዓለሙ ቱፋ ወቀሳ ነበር።
አንተ እንዴት እዚያ መስራ ቤት ትከተራለህ? አብደሃል? የማትወጣው አዘቅት ውስጥ ባትገባ ምን አለ በለኝ? ታገኛታለህ። ብሎ ይወረደበት ትዛለው ተነስተ መኝታ ቤት ገባ። ወደ ዓለሙ ዘንድ ደውሎ ልጄን አደራ ብሎ ዘጋው። በሩን ሲከፍተው ያልጠበቀው ነገር ሆነበት። ያንኳኳው ሳጅን ፈይሳ ነው። ገብቶ ተቀመጠና ወሬ ያዙ። ተስፊሽ ስልኩን ሲላልፈለኩት ባካል እንድናወራ መጣው። ስለመሻል ቆይም ባጭሩ ለጠቁመ በአገር ክህደት ወንጀል ተጠርጥረህ ጉዳዩን ይያዩት ነው የሚል ወሬ ሰምቻለሁ። ከዚህ ጋር የተያያዘ የሚታወቅ ድርጊት አለ? ከዚህ ጋር የተያያዘ የሚታወቀው ድርጊት አለ ሲል ጠየቀው። እኔ የትኛውን አገር ከደው? እንጃ የሚሉትን ቢያጡ ነዋ። እንዴ ይሄ እኮ በሞት ፍርድ በእድሜ ልክ ጽኑ እስራት ያስቀጣል። እስኪ ብቻ አእምሮን እንድታዘጋጀው የሰማሁትን ቢጠቁምህ አይከፋም። እንደ ሰው ልጅ ደንግጫለሁ። በንጽህናይ ስለምተማመን ግን ራሴን አረጋጋዋለሁ። ፈይሳ ወዳሉ መሽቷልሽኝ። ስልኩ ደጋግሞ ያቃጭላል። ወንድሞቹ ተጨንቀው ሲጠይቁት አቃሎ አረጋጋቸው። የሚጽናናበት አማራጭ ባይኖረውም ሊቋቋም የማይችለውን እንዳመጣጡ ለመቀበል ተንበርክኮ ጸለየ። በማግስቱ እለቱ ቅዳሜ ስለነበረ ወደሚጠብቁት ወንድሞቹ ዘንድ ሄደ። ዓለሙና አበበ በስጋት ተወጥረዋል። ከምሳ በኋላ ስለ ጉዳዩ ያነሱ ይነታረኩ ገቡ። ዶክተሩ ፊቱን አጨማዶ በቁጭት ተለቀቀው። የሰው ምክር ከመስማት ይልቅ እኔ ትክክል ነኝ ብለህ በራስህ የምትመካ ነገር ግን ትምክህትህ ከሚያስከትልብህ ጣጣ መውጫ መንገድ የሌለህ ግብዝ ነህ። ጦስህ ካንተ አልፎ ለሌላውም ይተርፋል። ይችል እንዳትጠራጠር። እኔን የሚበላ ጦስ በየት በኩል ዞሮ ላንተ ይተርፋል? ያንተ ብስለት እንግዲህ ከዚህች አታልፍም። ይሄኔ ምን እንደተዘጋጀልህ አላወቅም። ተስፋ ሁነኝ በተዝናና ስሜት እንዲህ አለው። ዓለሙ እንደተጨነክልኝ አጥቼው አይደለም። በዚህ ዜና ልቤ ከስሩ ተነቅሎ አልወደቀም። ምክንያቶቼ ሁለት ናቸው። አንደኛው ፍጹም ንጹህ ሰው መሆኔ ሲሆን፣ ሁለተኛው በዚህ ረገድ ህውሃት ኢህአዲግ የሚከተላትን መላ ከልምድ ስለማውቃት ነው። ከወያኔ በጣም የማደንቅለት ባህሪ ይህቺ ናት። ዓለሙ ግራ እንደ መጋባት ባለ ስሜት ምኑ ነው ደግሞ የሚደነቀው ሲል ጠየቀው። ደርግ አንድ ግለሰብ እንዲህ አደረገ ብለህ ጥቆማ ካቀበልከው 100 አብዮት ጥበቃ አሰልፎ መጀመሪያ አካባቢውን ቀጥሎ ተጠቋሚውን ይዞ ያስራል። ካሰኘውም ሊገርድ ይችላል። ወያኔ እገሌ የተባለ ቤተ መንግስቱን ሊያቃጥል 10 መትረየስ፣ 10 ላውንቸር፣ 10 ቦምብ ደብቆ ተዘጋጅቷል ስትለው ጥቆማህን አናንቆ ያልሰማ ይመስልና ስራውን ይጀምራል። ደግመ ብትጠይቀው መልስ አይሰጥህም። መጀመሪያ ለጥቆማ የተነሳበትን ምክንያት ምንጭ ያጠናሉ። ከዚያ ጥቆማ የቀረበበትን ሰው ሲወለድ ከዋጠው ቅቤ አንስቶ እስካሁኗ እለት ድረስ ያለፈበትን ጓዳ ጎድጓዳ ይመረምራሉ። ከጥቆማው አንጻር እውነታውን ይበረብራሉ። ፍንጭ ቢያገኙ እንኳን ፈጥነው እርምጃ ይወስዱ። የሚጎለጎል ጉድ ካገኙ እስኪያጠናቅቁ አያስደነግጡትም። ጉዳያቸውን ሲፈጽሙ ያሻቸውን ያደርጋሉ። ተጠቋሚው ነጻ ከሆነ ጠቋሚውን በራሳቸው መነጽር ማየት ይጀምራሉ። በዚህ ተግባራቸው አደንቃቸዋለሁ። እኔ በአገር ክህደት ወንጀል ለሞትና ለእድሜ ልክ ጽኑ እስራት የሚያበቃ አንዳች ድርጊት እንዳልፈጸምኩ አውቃለሁ። በአፈ ዘራፍነቴ የማሰማውን ተቃውሞ እንደሆነ በግል ጋዜጦች ከሚታተመው ቅጥ የለሽ የተነሱ ታጠቁ ስሜታዊ ፕሮፓጋንዳ አንጻር ለግምት የማይገባ ነቀፋ ስለሆነ አሁንም ልቤ አይደነግጥም። የሆነ ያልገባኝ ነገር እንዳለ ግን ይሰማኛል። እውነትህን ነው አለ ዶክተር ዓለሙ በማሾፍ ቃና እያላዘነ። አድብቶ ገድሎ ቅድሚያ ቤተሰብ ዘንድ ሄዶ እግዜር ያጥናችሁ የሚል ማን ነው? እንኳን ተጨባጭ ጥቆማ አቅርበህለት በጥርጣሬ አስሮ አድራሻን የሚሰውር ማን ነው?
ገሌ ተቃዋሚ ሳይሆን አይቀርም ያለ ቁልቁል ባፍጢምህ ደፍቶ በወንድ ልጅ ብልትና በሴት ልጅ ጡት በውሃ የተሞላ ጠርሙስ እያንጠለጠለ ደም እያስተፋ አርቃንህን በብረት ጎማ እየተለተለ የሚያሰቃይህ ማን ነው? በጨለማ ቤት ለሳምንታት አስሮ ምድራዊ ሲኦልን የሚያሳይህ ማን ነው? የእጅና የእግር ጥፍሮችህን በፒንሳ እየነቀለ ቁስልህን በእንጨት እየወጋ የቁም ስቃይ የሚያበላህ ማን ነው? እንኳን ፍንጭ አግኝቶ በአደባባይ ለሰላማዊ ሰልፍ ለምን ወጣህ ብሎ በምርጫ ሰሞን በስናይፐር ግንባር ግንባርህን እየበሳ ያጋደመህ ማን ነው? ያ የወደቀው ደርግ ነው እንዴ? አንተ ሰውዬ በሽተኛ ነህ ምንድነህ? አለሙ፣ እኔ በጣም ጤነኛ ሰው ነኝ። ያነሳውልህ ጉዳይና አንተ ያቀረብከው አስተያየት ቅርጽና ይዘቱ እንደሚለያይ አትዘንጋ። ማንኛውም መንግስት በህልውናው ላይ ስትመጣበት እቅፍ አበባ ይዞ አይጠብቅህም ብሎ ሐሳቡን ሳይጨርስ ሌላኛው ወንድማቸው አበበ ቱፋ ጣልቃ ገብቶ፣ ሌላውን ነገር ትተን ስለ መፍትሄው ብንወያይ ይሻላል። ተስፋ ችግር ላይ እንዳለ ተግባብተናል። ምን እናድርግ? ሲል ጠየቀ። ዓለሙ ካቀረቀረበት ተቃንቶ፣ ለእኔ የሚታየኝ ከአገር መውጣት ነው። ወደ ሐረር ሂድና እዚያ ሁኔታዎችን አመቻችተን ብታመልጥ ይሻላል። እዚሁ ተጎልቼ ሞቴል ልጠብቅ የምትል ከሆነ የራስህ ጉዳይ። ኤርሚያስ እኛ ጋር ይቀመጥ፣ ለንብረትህ ውክልና ስጠን በቃ አለው። እስኪ እድል ስጡኝ። እንዲህ ባለ ከባድ ወንጀል የምፈለግ ከሆነ ለምን እስካሁን አልተያዝኩም? በክትትል ቀለበት ከቶ አንጀት ጉበትህን ሲያጠና ነዋ። እኔ ግን አይመስለኝም። በቅዱስ ኡራኤል ታምኜ የሚመጣውን እቀበላለሁ። እንግዲያው ይበቃናል፣ ተነስ ልሸኝህ አለ ዶክተር ዓለሙ ተስፋ ቆርጦ ቀድሞ ከቤት እየወጣ። ኧረ እኔም አንድ ኮርስ አለችኝ፣ 6 ኪሎ አድርሰኝ። አይ የኛ ህግ ተማሪ፣ ነፍስህ በደላላ እየተፈለገች ስለ ትምህርት ታወራለህ። አንድ ምሁር አጣን እንድባል ተመርቄ ልሙት ባክ። ሰዓቱ ከጠዋቱ 12 ሰዓት ቢሆንም የፀሐይ ብርሃን ደምቆ የረፈደ አስመስሎታል። የቤት ሰራተኛዋ አልባሳቱን በትልቅ ፌስታል አጭቃ በሩ አጠገብ አስቀምጣ የመኝታ ቤቱን በር ታንኳኳለች። አቤት አለ ተስፋ ሁነኝ። ጋሼ አንዴ እፈልግሃለሁ። በደህና? አዎ ስትለው ወጥቶ ሲመለከታት ጓዟን ሸክፋ አገኛትና ግራ ተጋብቶ ምን ነው ሲል ጠየቃት። አክስቴ ታማለች፣ ወደ ገጠር ልሄድ ነው። ታዲያ አስቀድመሽ መናገር አልነበረብሽም? ልጅ ይዤ ብቻዬን እንደምኖር እያወቅሽ እንዴት ድንገት ትሄጃለሽ? በጣም ያሳዝናል። ማታ ከተኛችሁ በኋላ ነው የተደወለልኝ። እሱን ተይው ባክሽ አለና ደሞዟን አስልቶ አሰናበታት። ለልጁ የሚቋጠር ምሳ ስላልነበረ ቅዱስ ጊዮርጊስ ስፖርት መዝናኛ ገብተው ሳንዱች በልተው ምሳውን ከዚያው ገዝቶ አስያዘውና ወደ ትምህርት ቤቱ አድርሶት እሱም ወደ ሥራው ተጓዘ። ከሰዓት በኋላ የመዋለ ሕፃናት ተማሪዎች መውጫ ሰዓት ሲደርስ ወላጆች ልጆቻቸውን ሰበሰቡ። ኤርሚያስ ብቻውን ኳስ ይጫወታል። መምህራኑ ከግቢው ለቀው ርዕሰ መምህሯ ጸሐፊዋና አንድ የጽዳት ሠራተኛ ቀርተዋል። ሰዓቱ ነጎደ። በመጨረሻ ርዕሰ መምህሯ ብቻ ቀረች። 12 ሆነ። ደጋግማ ብትደውል የኤርሚያስ አባት ስልክ ተቆልፏል። ተጨነቀች። ሕፃኑ ቤቱን ያውቀው እንደሆነ ስትጠይቀው አውቀዋለሁ ሲላት አብራው ሄደች። ቤቱ ተዘግቷል። ለጎረቤቶቹ አስረክባው ተመለሰች። እስከ ምሽቱ 4 ሰዓት ቢጠብቁ ዝር የሚል ሰው ጠፋ። ሕፃኑ ከዘመድ አዝማድ መካከል የሚያውቀው የስልክ ቁጥር ካለ ጠየቁት። ምንም እንደማያውቅ ተናግሮ እንባው እንደ ጅረት ከፊቱ እያለፈ
በደረቱ ይወርድ ጀመር። ተፉዬ እያለ ሳያባራ ሲያለቅስ አንጀታቸው ተንሰፍስፎ አዋቂዎቹም አብረውት ያለቅሳሉ። እራት ቀርቦ እህል ቅመስ ቢሉት እንባ እየተናነቀው እንኳን ሊበላ እነሱንም አላስበላ ብሏቸው ግራ ተጋቡ። አሳዘናቸው። ፊቱ በእንባ ደርቆ አይኖቹ ሙጭሙጨውና ቀልተው ሲንከራተቱ ያባባል። እንደምንም ሲያጫውቱ ታምሽተው ተዳክሞ ሲተኛ ተገላገሉ። ጠዋት ላይ አዘውትሮ በሚነቃበት ሰዓት ተነስቶ አካባቢውን ሲቃኝ የምሽቱ ትውስታ ድቅን ብሎበት ተቡዬ አለና አምርሮ ሲያለቅስ ከእንቅልፋቸው ነቁ። ባልየው ለፖሊስ አመለከተ። ከዚያ በተሰጠው መመሪያ ወደ ቀበሌ ጽፈት ቤት ሄዶ ማህደሩን አስወጥቶ ሲመለከት በመታወቂያ መጠየቂያው ቅጽ ላይ የአደጋ ጊዜ ተጠሪ በሚለው አምድ የዶክተር ዓለሙ ቱፋ ስምና ስልክ ቁጥር ተገኘ። ደውሎ አናገረው። እሱም ተደናግጦ ለአበበ ደውሎለት ተገናኙ። የአዲስ አበባን ፖሊስ ጣቢያዎች፣ ሆስፒታሎችና ክሊኒኮች ቢያስሱም ተስፋ ሆነኝን የበላ ጅብ አልጮኸ። ሕፃኑን ይዘው ወደ ቤታቸው ሄዱ። እሱን አድርሰው ወደ ገዛኸኝ ዘንድ ደውለው ሲመጣ የተስፋ ሁነኝን ቤት እንዲጠብቅ ነገሩት። የበሩን ቁልፍ ሰብሮ ገባ። ላለፉት 7 ቀናት አድራሻውን ለማግኘት ቢያነፈንፉም አልሆነም። የመዋለ ሕፃናቱ መምህራን ኤርሚያስ ባለመምጣቱ አዘኑ። በትምህርት አቀባበሉና በእርጋታው እጅግ ይወዱት ነበር። ተስፋ ሁነኝ በማንኛውም ጊዜ ከቤት ከአዳሪ በልጁ አእምሮ ውስጥ የሚያኖረው ቁም ነገር በመልካም ምልከታ የተሞላ ስለሆነ በአስተሳሰቡና በትምህርቱ ከእድሜው በላይ ሄዶ የግቢው ሠራተኞችና መምህራን ለእርሱ የተለየ ፍቅር ነበራቸው። አባቱ ከመምህርነት ሙያውና ከሕይወት ልምድ ያገኘውን ዕውቀት በብልሃት እያካፈለው ጥረቱ መሬት ጠባል አለም። በአማርኛ ቋንቋ የበቃ ዕውቀት እንዲያገኝ ማስቻሉን አሳንሶ የሚመለከት ባይሆንም ጎን ለጎን በእንግሊዝኛ ቋንቋ አስተማማኝ መሠረት ለማስያዝ የተጠቀመበት መንገድ ስር ይዞለት አፉን የፈታው በሁለቱም ቋንቋዎች በመሆኑ በእንግሊዝኛ ሲያወሩ መምህራኑ ሳይቀር አፋቸውን ከፍተው ያዳምጧቸዋል። ከኬጂ 1 ኬጂ 2ን ዘሎ ኬጂ 3 ነው የተዛወረው። ያም ሆኖ አቶ ተስፋው ነኝ ይሄ ልጅ እኮ ሁለተኛ ክፍል ቢገባ እንኳ አቅም አለው፣ እንዴት አድርገው ቢይዙት ነው? የትምህርት ችሎታው ከሌሎች ቀድሞ ጥያቄ ስንጠይቅ ብድግ ይልና መላሽ ብቻ ሳይሆን እንዳስተማሪ ካላብራራሁ እያለ ተቸግረናል። እባክዎ ከእድሜው በላይ ስለሄደ እንዳይጎዳ በልክ የያዙት በማለት ደጋግመው ነግረውታል። ቁጭ ብለውም ወደ ትምህርት ቤት ሲያደርሰው ምግብ እየበሉም ወደ ካፌ ወስዶት ሲያወሩም ሲተኙም ከቀለም ትምህርትና ከስነ ምግባር ጋር ከተያያዙ ጉዳዮች ውጪ አያወሩም። ያውም እኩል በአማርኛና በእንግሊዝኛ። በፈሪሃ እግዚአብሔር እንዲታነጽ የኮተኮተበት ዘዴኛ አያያዝ አግዞት ሕፃኑ በጎረቤቶቹና በግቢው ነዋሪም ልጅ ማለት የተስፋ ሁነኝ ነው ይባላል። የቤት ሠራተኞች ከመሬት ተነስተው ውልቅ ሲሉ ምትክ እስኪያገኝ እያበሰለ በሌሊት ተነስቶ ምግቡን ቋጥሮለት አጣጥቦና እጁን ይዞ ትምህርት ቤት አድርሶት እየተጣደፈ ወደ ሥራው ይሄዳል። ወደ ማታም ልቡ እየዋተተ ይመጣና
ቦርሳውን ተሸክሞለት ወደ ካፌ ወስዶ መክሰስ አብልቶት ወደ ቤት ይገቡና ቁርስ ምሳውን አብስሎ ማስጠናት ይጀምራል። ከጓደኞቹ ጋር ላምሽ ለዝናና ብሎ አያውቅም። ልጁን ጓደኛውና ሁሉ ነገሩ አድርጎ ከአመታት በላይ ዋጋ የሚከፍል ድንቅ አባት ነው። ሰብለ ግዛው የትዳርን ጣዕም የሚያስጎመዝዝ መራራ ትዝታ ጥላበት ፊቱን ወደ ሌላ ሴት ለማዞር ልቡ ድፍረት ያጣ ስለ ዳግም ጋብቻ አስቦ አያውቅም። ብልጭ ሲልበት እንኳ አንድ ልጅ ለእንጀራና ታሳልፌ ልሰጠው ይልና አሞቱ ፍስስ ሲል ነበር። ዛሬ ተለያይተዋል። አሻሮ መንጋ የኛ ፓርቲ ገና አልተወለደም ያለው አክሊሉ 2010 ዓመተ ምህረት የዛሬ ትረካ የስካሁኑ ነበር። በቀጣይ ክፍል እንደገና አስከንገናኝ ቸሪክ ተመን YouTube ላይ ኢዮብ ዮናስ ብለው ከገቡ በኋላ ፕሌሊስትን ሲጎበኙ እነዚህን የተነበቡ መጻሕፍት ያገኛሉ። ኩዳድ ሰብሳቢ ገመና ሁቱሲ ፍትሃዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ የስፖርት ታሪኮች ምርኮኛ መጽሐፉ አሻሮ መንጋ ኢትዮጵያዊው ጃንደረባ አላቁ መጽሐፍ መጽሐፍ ቅዱስ። በተጨማሪም ኮሜዲ የሚለውን ፎልደር ሲነኩ አጫጭር ኮሜዲ ስራዎችን ያገኛሉ። እንዲሁም የኢትዮጵያ ኦርቶዶክስ ተዋህዶ መዝሙሮች ፕሌይሊስት ምርጫው ይሁን። የሚፈልጓቸውን መጽሐፍትና የተለያዩ ነገሮችን ያገኛሉ። ይጎብኙ። በቆይታው እንደሚደሰቱ እየተማመንን ያሉትን አስተያየት ቢያስቀምጡ ቻናላችን ልትሻሻልበት ልንማርበት እንችላለንና አብረውን ይሁኑ። መልካም ቆዩ።